እጆቻችሁን ዘርጉና እንጸልያለን። በርግጥ እዚህ መድረክ ላይ እንኳን ማስቀመጥ በራሱ በቂ ነው። ነገር ግን እምነታችን ሪሊዝ እናደርጋለን፣ ወደዚህ ቅባት ኮኔክት እናደርጋለን። እግዚአብሔር ካስቀመጠው ኃይል ጋር እንገናኛለን በጌታ በኢየሱስ ስም። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ፣ ምስክሮቼም ትሆናላችሁ ብለሃል። በእኛ ላይ ባሳደርከው መንፈስ ቅዱስ በጌታ በኢየሱስ ስም ይህን ዘይት ይዞ የሚሄድ ሰው ያንተ ኃይልና ክብር ይገናኘው። ይህን ዘይት በሚጠቀሙ ሰዎች ሁሉ ላይ ጌታ እግዚአብሔር ሆይ ያንተ ምሕረትና ቸርነት ይገለጥላቸው። በጠላት የተከበበ ቢሆን መውጫ ይሆንለት፣ የታሰረ ቢሆን መፈታት ይሆንለት፣ የመከነ ሰው ቢሆን መብዛት ይሆንለት። ጭቆና በጌታ በኢየሱስ ስም ይሰበር። በሽታና ደዌ በጌታ በኢየሱስ ስም ይንከባለል። ለድሆች የምስራች ይሆን በጌታ በኢየሱስ ስም። ይሄን ቅባት የሚጠቀም ሰው ብሬክስሩ በሕይወቱ ላይ አወጅን በጌታ በኢየሱስ ስም። የምትጸልል የእግዚአብሔር መንፈስ ኃይልና ክብርህ በጌታ በኢየሱስ ስም ይሄን በሚጠቀም ሰው ሕይወት ላይ እንዲጸልል ጸልያለሁ። ተጨባጭ የሆነ ኃይልህ ይምጣ በኢየሱስ ስም። የእግዚአብሔር መንፈስ በውጭ ላይ ሰፎ ነበር ተብሎ እንደተጻፈ በዚህ ዘይት ላይ እንድሰፍስ ጸልያለሁ። በጌታ በኢየሱስ ስም ያንተ እሳት ይንደድበት። በጌታ በኢየሱስ ስም ኤንጅል ሰርቭ ያድርጎበት። በጌታ በኢየሱስ ስም አእምሮ ይከፈትበት፣ ትንቢት ይነገርበት፣ ጨለማ ይገለጥበት። በጌታ በኢየሱስ ስም መንፈስ ቅዱስ ለአንተ አሳልፌ ሰጠው። ክብር ለስም ይሁን በኢየሱስ ስም አሜን። ክብር ለስሙ ይሁን። ስትመጡ ወደዚህ መሮጥ አያስፈልግም። የእግዚአብሔርን ጸጋና ምሕረት መጠየቅ ነው የሚያስፈልገው። በእርሱ ጸጋና ምሕረት ለምንም ነገር አክሰስ አለን። ኃጢአት ይረሳል፣ ይተዋል፣ በደል ይሰረያል፣ የማይገባ ማንነት ይረሳ፣ ይተዋል። ስለዚህ ስንመጣ ጸጋና ምሕረቱን ብቻ ማንሰላሰል ነው ያለብን። ጌታ ስሙ ይባረክ። ለእኔ የሚያስፈልገኝ እሱ ነው፣ ለእናንተ የሚያስፈልጋቸው እሱ ነው። በቃ ብቸኛ የእግዚአብሔር ምሕረትና የእግዚአብሔር ጸጋ ነው። ለበደል ነው ለማን በማንነታችን ራሱ ያር ሮንግ ማወቅ ያለብን ሁልጊዜ የምንስትና የምንሳሳት ነን። አልሳትኩም ምልበት ጊዜ የለም። ደግሞ ከእግዚአብሔር ምንም ነገር ልትሰጠኝ ይገባሃል እምል ሰው አይደለሁም። ስለዚህ ለስህተቴ ምሕረቱ፣ ለባዶነቴ ደግሞ ጸጋው ያስፈልገኛል። ይሄን አክኖሌጅ አድርገን በትህትና መንፈስ መምጣት አለብን። የእግዚአብሔር ሀሎት በመካከላችን አለ። የእግዚአብሔር መንፈስ በውጭ ላይ ሰፎ ነበር። በኋላ ሰሊሆም በሚባል መጥመቂያ ላይ ሰፎ ነበረ። ወደዛ የገባ ሁሉ ይፈወስ ነበር ይላል። እግዚአብሔር መንፈስ በዚህ ስፍራ አለ፣ በእናንተ ውስጥም አለ። አሁን ማለቴ ነው። እኔ ይታወቀኛል። አሁን ስንጸልይ መንፈስ ቅዱስ ተቆጣጥሮታል። ከዚህ በኋላ ተራ ዘይት አይደለም፣ የእግዚአብሔር ኃይልና ክብር እንዲገለጥበት የተለየ ዘይት ነው። የተቀደሰ ማለት ነው፣ ቅዱስ ቅባት ነው ከዚህ በኋላ። ስለዚህ የምንመጣበት አመጣጥ ወይም የምንቀበልበት አቀባበል ባዶ ዘይት ነው ወይስ ጸጋውን ሙሉ ነው የምንቀበለው የሚለውን ይወስነዋልና፣ በጸሎት መንፈስ ሆናችሁ ከምን ነገር ነው ብሬክስሩ ማግኘት የምትፈልጉት? እሱም በውስጣችሁ ማንሰላሰል ትችላላችሁ። ከበሽታ ነው? ከደዌ ነው? ምንድን ነው የወሰናችሁ የገደባችሁ? ዛሬ ያ የሚጸልልም ኃይል እናንተ ላይ ይመጣል፣ አምናለሁ። ጸጋና ምሕረት እየጠየቃችሁ ነው። የእግዚአብሔር መንፈስ በእናንተ ላይ ይመጣል።
ነይ ወደዚህ አምጣት እሷን ነይ ይታያቸዋል እዚህ ዘይት ይታያቸዋል ይሄኛው ልጅ ምንም ነገር የለም እዛኛ እዚህ ጋር የለም ይታያቸዋል እዛኛ እዚህኛው ይታያቸዋል እየጨመረ ነው ተመልከቱ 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 እዚህ ጋር ተመልከቱ እየጨመረ ነው የእግዚአብሔርን ጸጋ ተቀበሉ በጌታ በኢየሱስ ስም እናታችን እርዷት ከዛው ጀመራት ታውኛለች ወይ ታው ወይ ይልቀቅሽ ወይ ነይ ሄዳለ ወይ ትሄጃለሽ ታው ወደ ኋላ ነው አይሄድሻል የማንሳትን ኃይል እስኪ ይሄ አይሰራ እ? ይሄ አይሰራ ይሄኛው ጅሽ አይሰራ? በዛ ነበር መጀመሪያ አልታነሽ ያሰብሽው? የእግዚአብሔር ኃይል ትልቅ ትንሽ አይለም። ገና ስትመጡ የትኛው ጃችሁ እንኳን ማንሳት እንደፈለገ ፕሊዝ በዚህ ቅርብ ሁን በሱ ቅርብ ፋዘር ስም ብሩክ ይሁን ፋዘር ስም ብሩክ ይሁን እናመሰግናለን የሷጅ አይ ቲንክ ማዘ አይችልም ተመልከቱ እንዴት እንደተወጣጠረ አ? ማይክ አ? እጄ ተቃጠለ። እ? እጄ ተቃጠለ። አረጂ ወይ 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 አረጉዴ ወዴ እጄ አደርኩ አረበይ ወዴ ፈላ ቤታችሁ ያላችሁ በጌታ በኢየሱስ ስም ዘይት ይዛችሁ ቅረቡና አሁን የእግዚአብሔር ኃይልና ክብር ያገኛችሁ በኢየሱስ ስም ዘይት አዘጋጅታችሁ ከሆነ በጌታ በኢየሱስ ስም መንፈስ ቅዱስ በላዩ ላይ ይምጣ እዚህ ቦታ የምታዩት ክብር በጥፍ በእናንተ ላይ ይውረድ በጌታ በኢየሱስ ስም አሜን
ይዛችሁ ይዳችሁ ዝም አትበሉ። ኮንፌስ አድርጉ። እግዚአብሔር በዚህ አመት ምን እንዲያደርግ ነው የምትፈልጉት? በዚህ አዲስ አመት እሱን ተናገሩ። ያን እንዳያዛችሁ ከመንፈስ ቅዱስ ጋር ኮሚኒየን አድርጉ። ያዙት ያዙት። ቅባት ነብያው ነብይ ያረጋል እንጂ ነብይ አይፈራም። ነብይ ያረጋል እንጂ ነብይ አይፈራም። እሱ ላይ ይብሳል እንዴው። እርዳት ተላላቆችን በደም መርዳት ነው። አንድ ነገር ያስተምረናል አይደል? እግዚአብሔር አምላክ ክብር አምላክ ነው። አሜን። ባናየውም ባንዳስሰውም ግን ልክ በዚህ አይነት ፍርሃት ነው መበር መምጣት ያለብን። አንዳንዴ ስለማናይ እንዳፈራለን። አሁን እግዚአብሔር እያሳየን ነው። አንድ ድል ተንከባሎ ደረሰ። ይሄ ብልጥ ነው ግን እንዴት ነው የሚጨብጠው? ነው ተንከባሎ ደረሰ። እጁሌት ዛሬ ይሄ ክብር በጌታ በኢየሱስም አስሯቸው የኖረውን ነገር ሁሉ ይስበር። ቀንበር ይሰበር በጌታ በኢየሱስም። ወደ ሰፊ ስፍራ ውጡ በጌታ በኢየሱስም። ታሪካችሁ ይቀየር። ፋዘር በጌታ በኢየሱስም ያንተ ክብር በዚህ ስፍራ ይሙላ በጌታ በኢየሱስም። ስጋ የለበሰ ሰው የማይቋቋመው ኃይልህ ይለፍ በጌታ በኢየሱስ። በስጋ ለባሽ ሁሉ ላይ እሳትህ ይንደድ በጌታ በኢየሱስ። ማይክ ያዘው ሰውዬ እጁ ደርቆ ቀረ። እዚህ እኮ ማገልገል እኮ መታደል ነው። ወደ ቅባቱ መቅረብ እዩት። ማይክ ይዞበት የነበረው እጁ እንደዚሁ እንዳለ ነው። ማይኩን እንደያዘው በዛው ቅርጽ ነው ያለው። ፍሪዝ አረገ ማለት ነው። አሜን። አመቱ ሁሉ ሳቅ ይሆንልሽ። ማይክ ስጣት። ይሄ ብሬክ ስሩ ነው። ምንሽ? እግሬ አሁን ነው? አዎ፣ ከሶስት ቀን ማለት ቁርጥማት በጣም ነበርና የመጀመሪያዎቹ ሳይነሱ ይሄ ኃይል እያለፈ እድናለሁ አልኩት ነው። ድምፅሽን ከፍ አድርጊው እስኪ። ኃይል ሲያልፍ ቁርጥማት ነበር በጣም ማለት በጣም ለተቀመጥሽበት ቦታ ማለት ነው። እና አሁን የለም። አሁን የለም። መቆም ማምለክ እንኳን ከብዶኝ ነበርና አዋጅ እንኳን ጊዜ ማለት ቁጭ ብያለሁ። መስማት መቆም አልቻልሽም ነበር። የእግዚአብሔር ኃይል አለፈ በሰውነትሽ። ተፈውሽ አሁን ከምና የምና አይልከ መጀመሪያችሁ ሲ አንዴ ይሄ ኃይል ማያለ ንስ
ማለት እንዴት አልደንም ማለት ያክ ነበርና ማለት ይሄን ኃይል ያለፈ እንዴት እኔ ዝም ብሎ ቁርጥማት ያመኛል ስል ከዚህ ሆነ ሰዓት የለምንም ነገር የለም ያክ ባላችሁበት ቦታ ሁሉ ይሄ ብሬክ ስሩ ወደ ህይወታችሁ ይምጣ እንባ በእንባ ሆናለች ለምን ፕሬዘንሱን አወቀችው ለዚህ እኮ ነው እግዚአብሔር በዚህ እንዲህ ባለ ኃይል ያለው እንድናቀው ነው ያዕቆብ እንደዛ ነው ያለው በዚህ ቦታ እንዳለ አላወኩም ነበር አለ ካየ በኋላ ማለት ነው you know ባይታይም ግን ከዚህ በበለጠ ክብር ነው እግዚአብሔር ሁሉ ያብሮን ያለው አሜን ሁሉ ያብሯችሁ ከዚህ በበለጠ ክብርና ኃይል አለ አሜን ልክ እንደሷ ፈውሳችሁን ባላችሁበት ቦታ ብሬክ ስሯችሁን በጌታ በኢየሱስ ስም ባላችሁበት ቦታ ተቀበሉ ፋዘር ስም የተባረከ ይሁን መንፈስ ቅዱስ በህዝብ ላይ የሚጸልል ያንተ ክብር ይምጣ ኃይሉ ይጸልልባችሁ በላያችሁ ላይ ይዛችሁት ሂዱ ክብሩን ይዛችሁ ሂዱ ኃይሉን ይዛችሁ ሂዱ አሜን ተጽናችሁ ይሰፋል አሜን ይሄ ነው የጨመረ መምጣት ማለት መምጣት አልቻሉም ምኝታ ቤታችሁ እንደዚሁ በእግዚአብሔር ክብር ይሙላ አሜን ጸሎት ቤታችሁ እንደዚሁ በእግዚአብሔር ክብር ይሙላ በኢየሱስ ለተቆጣጠሩት የማትችሉት የእግዚአብሔር ኃይል ቤታችሁን ህይወታችሁን ይሙላ አሜን ከዚህ ቀን ጀምሮ በእግዚአብሔር ደመና ውስጥ መመላለስ ይሆንላችሁ አሜን በክብሩ ደመና ውስጥ መመላለስ ይሆንላችሁ አሜን በኃይሉ ደመና ውስጥ መመላለስ ይሆንላችሁ አሜን አገልግሎታችሁ እንደነበረ አይሆንም ህይወታችሁ እንደነበረ አይሆንም አሜን ነገራችሁ እንደነበረ አይሆንም አሜን የክብሩ ደመና የክብሩ ደመና አሜን ለሊት የእሳት አምድ ሆኖ ይመራችኋል አሜን ፋዘር ስም ብሩክ ይሁን መንፈስ ቅዱስ እናመሰግናለን ስለዚህ ኃይልህና ክብር ስም ይባረክ አሜን በእውነት ዛሬ ባጥንታችሁ በነፍሳችሁ በስጋችሁ ኃይሉ ይለፍ አሜን የተቀመጣችሁበት ቦታ መሸከም እስከማትችሉ ድረስ ይለፍ አሜን አምላካችሁ እግዚአብሔር ተጨባጭ እንደሆነ እስኪገባችሁ ድረስ አሜን በጌታ በኢየሱስ ስም የእግዚአብሔር ኃይል በሰውነታችሁ ሁሉ ይለፍ ዛሬ አሜን በዚህ ፕሬዘንስ ተመላለሱ አሜን በዚህ ክብር ተመላለሱ አሜን በዚህ ኃይል ተመላለሱ በዚህ ስልጣን ከዚህ ሁሉ ኃይል ጋር ስልጣን አለ ኃይል ብቻ አይደለም ስልጣን አብሮት አለ ከዚህ ኃይል ጋር በሽታ የሚፈወስበት አጋንንት የሚወጣበት እርግማን የሚሰበርበት ታሪክ የሚቀየርበት የተዘጋ ደጅ የሚከፈትበት ስልጣን ከዚህ ኃይል ጋር አለ በዚህ ኃይል በዚህ ስልጣን ከዛሬ በኋላ ተወጣላችሁ በር ተዘግቶ አይቀርም በር ተዘግቶ አይቀርም አንበር ጸንቶ አይቀርም ፋዘር ስም ብሩክ ይሁን በወች ላይ ሰፎ የነበረው እግዚአብሔር ኃይል ዛሬ በዚህ ጉባኤ ላይ ሰፏል አሜን የፓስተር ተስፋውን ጉዳይ አይደለም የኢየሱስ ክርስቶስ ፕሬዘንስ ነው ኢየሱስ በመካከላችን ነው ኢየሱስ በኃይሉ በመካከላችን ነው ልጆቹን እየቀባ ልጆቹን እየዳሰሰ Thank you Lord Hallelujah ብቻ የእግዚአብሔርን ጸጋና ምህረት ለምናችሁ ነው መንፈስ ቅዱስ አያልፋችሁ እሳት እየነደደ ነው በየስፍራው ገና እሳት መጡ ወንበራችሁ ላይ እሳት እየነደደ ነው ዛሬ ሃሌሉያ ሃሌሉያ
ሃሌሉያ። ይሄ ፋየር ሳይነካው የሚሄድ ሰው አለ ብያላምንም። የእሳት ባህር ውስጥ የመንፈስ ቅዱስ እሳት ባህር ውስጥ ነው ያለና እ ፋዘር ስም ብሩክ ይሆን መንፈስ ቅዱስ ኦ ማንም ሊቋቋመው የማይችለው እሳት እየመጣ ነው። እሳት እየመጣ ነው። እሳት እየመጣ ነው። እሳት እየመጣ ነው። እጃችሁ እየከበደ፣ እግራችሁ እየከበደ፣ ሰውነታችሁ እየተቃጠለ ነው የሚሄደው ከዚህ ሰዓት በኋላ። ፋዘር ስም ብሩክ ይሆን። ጸልዩ። ከመምጣታችሁ በፊት የእግዚአብሔር ክብር እዛው አለ፣ ያላችሁበት ቦታ አለ። የእግዚአብሔር ኃይል እዚህ ግቢ ውስጥ አለ። እዛኛው አዳራሽ ያላችሁ፣ በረንዳ ላይ ያላችሁ የእግዚአብሔር ኃይል አለ። ባላችሁበት ቦታ ሁሉ ክብሩ አለ፣ ስልጣኑ አለ። ተመልከቱ፣ ገና ያልመጡ ሰዎች ናቸው እዛ እየጮሆ ያሉት። መንፈስ ቅዱስ ስም ይባረክ። መንፈስ ቅዱስ ስም ይባረክ። የእግዚአብሔር ኃይል በቤታችሁ ያላችሁ ሰዎች ያን ኃይል ያን ክብር ተገናኙ በጌታ በኢየሱስ ስም። ዛሬ ታሪካችሁ እየተቀየረ ነው። መውደቅ ምንም ታሪክ አይደለም። ዋናው እምነት ነው። ግን ብዙ ሰው በህይወቴ ወድቄ አላቅም እዚህ ቤት መጥቼ ወደኩ ብሎኛል እና ደስ ይለዋል። እውነት እኮ ነው። እግዚአብሔር ሲነካችሁ በእናንተ ዓለም መጥቶ በቁሶ ዓለም ሲገለጥ ደስ ይላል፣ ስጋችሁን ሲነካው። ግን እንደዛ ባይሆንም እግዚአብሔር እውነት ነው። ክብር ለጌታ ይሁን። ልባችሁን ለመንፈስ ቅዱስ ክፈቱ። ልቤን ላንተ ከፍቻለሁ በሉት። እህታችን ቅድም ያለችውን አትርሱ። ይሄ ኃይል እያለፈ እንዴት እኔ ጋ ይሄ አይነት በሽታ ይጸናል አለች። ከዛ ወዲያውኑ ለቆ ሄደ። አፋችሁ ወሳኝ ነው። ልብ መከፈት ማለት ይሄ ነው። ና ብራዘር ና፣ አቃተ ገና ያልወሰዱ ናቸው እዛ እንደዚህ እየሆኑ ያሉት። ፋዘር ስም ብሩክ ይሁን። ፊቱን ዝሮ ነው የሚወስደው። ብራዘር ናስኪ፣ ለምንድን ነው ፊትህን የዞርከው? ማየት አልቻልክም? አይን መከፈት አልቻለም? የቀጠሮ ጊዜያችን ቀኑ ደርሷል አለን ትናንት እግዚአብሔር። ተመልከቱት፣ ገና ከመምጣቱ
እዩት እሱን እዩት እግሩ እንዴት እንደሆነ። መንፈስ ቅዱስ ስም ይባረክ። ይሄ ነው የእግዚአብሔር ኃይል። ሰውነታቸውን እዩት፣ ትልቅ ሰው ናቸው። ፋዘር ስም ብሩክ ይሁን። ተመልከቱ ይህን ክብር። ይህን ክብር ተመልከቱት። ቅድም ብያቸዋለሁ፣ ድግምት፣ ሟርት ሳታውቁ የተበላ ማንኛውም ነገር ከእናንተ ጋር አይጸናም። ስምሽ ማን ነው? ስምሽ ማን ነው? አስካለ እባላለሁ። አስካለ፣ አስካለ፣ ጌታ ነጻ ወጥቶሻል። አሜን፣ አሜን። ውሰጅ ዘይትሽ። ዘይትሽን ውሰጅ በሰላም። ጌታ ትናንት ያሳየኝ ይሄን ነው። ማዘር መሄድ አልቻሉም? ችያለሁ ነ ወስዶ ነበር። አምጡት፣ አምጡት፣ አምጡት። አንዳንዱ መምጣት ይኖርበታል። ዘይቱን ራሱ ይውሰድ። ምን ሆነ እጅ? ኤሌክትሪክ እኮ ነው። ኤሌክትሪክ? አዎ፣ የነዘረ ነው። የነዘረ ነው። ለቀቀ? አሁን አለቀቀም። የነዛዘረኝ ነው። እንዲህ አድርጎ ያውቃል? ለምን ተውከው? እየረዘረኝ ነው። እጄን እየረዘረኝ ነው። አንሳው።
እስኪ ሁላችሁም አብ ያልተከለው ዛሬ ከህይወቴ ላይ ይነቀል በሉ። እስኪ ከላይ ያልሆነ ከሰማይ ያልሆነ በመንፈስ ቅዱስ እሳት በጌታ በኢየሱስ ስም አሁን ከህይወቴ ላይ ይነቀል። አብ ያዘዘው ከላይ የተዘጋጀው በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ወደ ህይወቴ የተለቀቀ ይሁን። አሜን። ፋዘር ስም ብሩክ ይሁን። ይህን ዓመት በክብር ተሻገሩ፣ በኃይል ተሻገሩ፣ በደስታ ተሻገሩ፣ በየምስራች ተሻገሩ። በኢየሱስ በዘራችሁ ሲጻፍ የኖረ ድግምት፣ ሟርት በዚህ ምሽት ዛሬ የፈረሰ ይሆን። ሟርት ዛሬ ይፍረስ። የዘር እርግማን ዛሬ ይፍረስ። ዘርዘሮቻችሁን ሲያሸንፍ የኖረ ገደብ ዛሬ ይፍረስ በጌታ በኢየሱስ ስም። ዛሬ ይፍረስ በጌታ በኢየሱስ ስም። እሳት እየወረደ ነው፣ እያየሁ ነው። እሳት እየወረደ ነው። ሃሌሉያ! ያዟት፣ ያዟት፣ እርዷት፣ ያዟት። እሳት እየወረደ ነው። እሳት እየወረደ ነው። እሳት እየወረደ ነው። እሳት እየወረደ ነው። ሰውነታችሁ የማይቋቋመው ክብር እየወረደ ነው። ካቦድ እየወረደ ነው። ባላችሁበት ቦታ ካቦድ እየወረደ ነው። የክብር መንፈስ፣ የኃይል መንፈስ፣ የነጻነት መንፈስ፣ የሕይወት መንፈስ በጌታ በኢየሱስ ስም እርግማን በሕይወታችሁ አይጸናም ዛሬ። የጉስቁልና መንፈስ አይጸናም ዛሬ። አታልፍም፣ አትሻገሪም፣ አታልፊም ሲል የኖረ መንፈስ ዛሬ አይጸናም። ያመነ ሰው፣ ከኔ ጋር ልቡን ያደረገ ሰው በጌታ በኢየሱስ ስም መሻገር አወጅኩ። በጌታ በኢየሱስ ስም መለቀቅን አወጅኩ። በጌታ በኢየሱስ ስም መንፈስ ቅዱስ በቃ አለ፣ በቃ። በጌታ በኢየሱስ ስም ሃሌሉያ! እሳት እየነደደ ነው። አጥንታችሁ ውስጥ፣ ደማችሁ ውስጥ፣ ስማችሁ ላይ፣ ስማችሁ ላይ፣ ስማችሁ ላይ እሳት እየነደደ ነው። የመንፈስ ቅዱስ እሳት ስማችሁ ላይ እየተቀጣጠለ ነው። እየነደደ ነው። እየነደደ ነው። ለእሳቱ ልባችሁን ክፈቱ። በቤታችሁ ያላችሁ ለዚህ እሳት ልባችሁን ክፈቱ። አጋንንት ካለ ያላችሁበት ቦታ አስታውቋችሁ፣ አዛግቷችሁ ለቋችሁ ይሄዳል። ዛሬ ከእግዚአብሔር ክብር ጋር የምትገናኙበት ቀን ነው። ለታላቅ መስፋፋት የሚሆን ቅባት እየወረደ ነው። የመስፋፋት እንቅፋት እየተሰበረ ነው። ቢዝነሳችሁ ይሰፋል።
አገልግሎታችሁ ይሰፋል፣ ቤታችሁ ይሰፋል፣ ሕይወታችሁ ይሰፋል፣ ነገራችሁ ይሰፋል። በጌታ በኢየሱስ ስም በመንፈስ ቅዱስ ሰዓት በጌታ በኢየሱስ ስም የመስፋፋት መንፈስ አውጁ። ሕይወቴ ከዚህ በኋላ ተለቋል በሎ። በረከቴ ተለቋል። ፍጻሜ ተለቋል። ድርሻዬ ተለቋል። ድርሻዬ ተለቋል። ድርሻዬ ተለቀቀ። በእግዚአብሔር ኃይል ድርሻዬ ተለቀቀ። ርስቴ ተለቀቀ። በረከቴ ተለቀቀ። በኢየሱስ ስም አገልግሎታችሁ ተፈቷል አውጃለሁ። በረከታችሁ ተለቋል አወጅኩኝ በጌታ በኢየሱስ። ያን እንቅፋት አነሳው በጌታ በኢየሱስ። ወደ ኋላ የሚጎትታችሁ እያሰናከለ የሚጥላችሁን ኃይል አነሳው በጌታ በኢየሱስ። ተነሳ በጌታ በኢየሱስ። ፋዘር ስም ብሩክ ይሁን። እንደኔ ይሰማችኋል? እኔ በጣም ኃይለኛ የእግዚአብሔር ፕሬዘንስ ይሰማኛል። ቀንበርን የሚሰብር ምንም ነገር ላይይዛችሁ የነጻነት መንፈስ መጥቷል። የክብር መንፈስ መጥቷል። ማይክ ተቀየረ። ሌላ ዳይሜንሽን መጣ። የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም ጠዋት ማታ ኢየሱስ የምለው። ፍቅር ታሪኬን እይወት ዘመኔን ሰላም አርጎት ነው። ተስፋ አልነበረውን ያንን ሕይወቴ ቅድም ነው የጀመረሽ። እጇን ተመልከቱት፣ ሁለቱም እጇን እስኪ እስኪ ዘርጊው እስኪ፣ ይታያችኋል። መቶ ማየት የሚፈልግ ሰው አንድ ሰው የሚያረጋግጥ ባይ ነው።
ዛሬ እዚህ ክብር ጋር ተገናኙ በኢየሱስ። አስገራሚ ነው። ቀደም ላይ ጀመረሽ እንደዚህ? አዎ እጄን ከፋርጌ ያማለኩ ነበር። እና ልብሴ ላይ ጠርጋለሁ ዝም ብሎ ከዚህ ከዚህችና ከዚህች ጋር ይፋልጋል። እና ልብሴ ላይ ተጠርግ ከዛ ጠገብ ያለው ሰዎች ሳሳይ ዘይት ነው አሉ። አሳይተውሻል አጠገብሻል። አሁንም እነሱ ነው ያሳዩኝ። ስጠርጊው ተመልሶ ይመጣል? አዎ ተመልሶ እጄን ከፋርጌ ያማለኩ ነበር። እና ስጠርግ መልሶ ይመጣል። የት ነው የተቀመጠችው? የት ነበር? አይታችኋል? እናንተ ናችሁ? አይታችሁት ነበር? ዋው የሚገርም ነው። አብራችሁ ነበራችሁ? አይታችሁታል? አይተሽው ነበር? ደጋግሞ ይመጣል። ስጠርገው መልሶ ይመጣል። እስኪ ለጌታ ክብር ስጡት። ቀደም ኳልኳችሁ እዛ ዘይት ክብር ለጌታ ይሁን። ዛሬ እንዴት ነው አረሰረሳችሁ እናንተ ራስ? ብራዘር አልመጣም አላቸው እና ምን አለ? እሳት አለኝ አለ። እሳት አለ አለ። የት? እዚህ እዚህ ውስጥ ሊያቃጥሉ ተወላለ። እዚህ ካራማን ታሻክ ዋጋ ተው ራሱ እንትን ና ወደዚህ ብራዘር። ማነው ስምህ? ይመኝ ይባላል። እሳት አለ እዚህ ና እስኪ። አልጠቀም። ና እንጂ አንተ ወደዚህ ና በራስ ተወኝ አለ። በቃ ዛሬ ምን አይነት እሳት ነው የወረደው? ና ውሰድ። ና ውሰድ። ተው ልቀቀው። ሃሌሉያ ከማንቱ ሻሌክ ሻት አያያያ ና ውሰድ። ና በየትኛው እጅ ነው የምትወስደው? በቀኝ ወይስ በግራ ንገረኝ። በየትኛው እጅ ትወስዳለህ? በቀኝ። እሺ
ፋዘር ስም ብሩክ ይሁን። ቀጥሉ። በመጨረሻ ቀጥቴን እጁን እዩት። አንድ ሰው ራሱ እንደዚህ ሊያደርግ አይችልም። ዞረበት እጁ። ይታያቸዋል። ፋዘር ስም ብሩክ ይሁን። ይሄን ኃይል ምን ትላላችሁ? ተመልከቱት እንዴት እንደሚመጣ። አንሳ ሊያነሳ ነው። ይታያችኋል አይደል? ለማንሳት ነው እየተዘረጋ ያለው እጅ። እንነሳና ሁላችንም እናመልከው ጌታን። ሃሌሉያ። ስሙ ይባረክ። ጌታን ሰለብሬት እናድርግ። ሁላችን እንነሳና